ጤና ይስጥልን ውድ ተከታታዮች፣ ዛሬ ደግሞ የምናየው በኢትዮጵያ ሕግ መሰረት ደሞዝ ለሰራተኛ ደሞዝ እንዴት ካልኩሌት ይደረጋል የሚለውን እናያለን ማለት ነው። ካሉት አሰራሮች በተጨማሪ ካልኩሌሽኑ በተጨማሪ ሁለት ኤግዛምፕል እንወስድና ሁለት የተለያዩ ደሞዞች ወስደን ካልኩሌት አድርገን እንዴት አድርጎ ቀሪ የተጣራ ክፍያ ወይ ደግሞ ኔት ፔይ እንዴት እንደሚገኝ እናያለን ማለት ነው። ያው ይሄንን እንደዚህ አይነት ቪዲዮዎች ወደፊትም እንድንሰራ ወይ ሌሎች አይነት ቪዲዮዎች እንድንሰራ የምትፈልጉ ከሆነ ቻናላችንን ላይክ እና ሰብስክራይብ ማድረግ አትርሱ። ስለዚህ አሁን ወደ ቱቶሪያላችን ወይ ደግሞ ወደ ካልኩሌሽናችን እንሂድ ማለት ነው። ስለዚህ አሁን ኤክሴል ከፍቻለሁ። እዚህ ጋር ኤክሴሉ ላይ እንደምታዩት የተለያዩ የደሞዝ ሬንጆች እና ግብር ስንት የሚጣልባቸው ግብር እስከነ ተቀናሹ አስቀምጫለሁ። ሌላ ሜቢ ማየት ከፈለጋችሁ እዚች ጋር ማየት የምትችሉት ነገር ምንድን ነው? ፔንሽን ወይ ደግሞ የጡረታ የሚቀነሰው 7% ነው። በኢትዮጵያ ሕግ አሁን የሚያስቀምጠው ሬንጆች እነዚህ ናቸው። እነዚህ ማለት ማዕቀፎች ናቸው። ደሞዝ ከ0 እስከ 600 ብር ከሆነ ምን ታክሳል ማለት ግብር የለውም ማለት ነው። ከ601 ብር እስከ 1650 ብር ከሆነ ደሞዛችን 10% ይቆረጣል። ከ10% ላይ ደግሞ ተቀናሽ አለው። ሰው ይሄኛው 60 ብር 145 የሚሉት ተቀናሾች ከዚህ ተቀናሹ ላይ ነው ድጋሚ የሚቀነሱት እንጂ ከደሞዝ ላይ አይደለም። ያው ካልኩሌሽን ስንሰራ አንድ ኤግዛምፕል ወስደን እናያለን ማለት ነው። ስለዚህ እነዚህ ሲሆኑ ማዕቀፎቹ እነዚህን ተከትለን ደሞዛችንን ማስላት እንችላለን። ለምሳሌ አሁን አንድ ሰው ደሞዙ 11 ሺህ ብር ቢሆን ብለን ብናስብ ኢንካም ታክስ ወይ ደግሞ የስራ ግብሩ የሆነው አንድ ሰው 2350 ብር ይላል። ለምንድን ነው 2350 ብር የመጣው? እዚህ ጋር ካልኩሌሽኑን ካያችሁት 11 ሺህ የት ውስጥ ነው ያለው? ከ10900 ብር በላይ ውስጥ ነው ያለው አይደለ? ስለዚህ ይሄ ማለት ከ35% ነው የሚጣልበት ግብር ማለት ነው። ስለዚህ 35% እንቀንስና ከ35%ቱ ላይ ስንት እንቀንሳለን? 1500 እንቀንሳለን። ስለዚህ ይሄ 1500 የሚቀነሰው ከደሞዙ ላይ ሳይሆን ለምሳሌ 10 ሺህ ብር ወይ 11 ሺህ ብር ቢሆን 35%ቱ እናወጣና ከዛ የተቀናሽ ላይ እቺ 1500 ብር እንቀንሳለን ማለት ነው። ለምሳሌ አሁን ይሄ 2350 እንደመጣ ካላችሁ እዚች ጋር ለማሳየት ያህል ይሄ 10 ሺህ 11 ሺህ ብር 11 ሺህ ብር ሲባዛ በ35% እናደርጋለን። 35% ማለት 35 ሲካፈል ለመቶ ወይ ደግሞ 0.35 ማለት ነው። ስለዚህ 3850 መጣ ማለት ነው። ስለዚህ 3850 ሲቀነስ 1500 እናደርጋለን ተቀናሽ። ስለዚህ ተቀናሿ ከደሞዝ ሳይሆን የስራ ግብር ፐርሰንቴጁ ከደሞዙ ጋር ተባዝቶ ከሚመጣው ቁጥር ላይ ነው የምትቀነሰው። ስለዚህ 3850 ሲቀነስ ብናደርግ አሁን ይሄ 1500 ብለን 2350 መጣ። ስለዚህ የ2350 እንደዛ ነው የመጣው ማለት ነው። ፔንሽን 770 ይሆናል። ፔንሽን 7% ማለት ነው። ስለዚህ ደሞዝን በ7 አባዝቶ በመቶ ማካፈል ወይ ደግሞ በ0.07 ማባዛት ማለት ነው። ኮስት ሼሪንግ ይሄ ሁሉ ሰው ግዴታ አይደለም፣ ግን ኮስት ሼሪንግ ብዙ ጊዜ አብዛኛውን ጊዜ 10% ነው። ብዙ ጊዜ ከ10% በታች አይመከርም፣ አይፈቀድም። ግን ከ10% በላይ ከሰራተኛውን አሰሪና ሰራተኛው ተነጋግሮ መወሰን ይችላል። 11 ከዛ በላይ ፐርሰንቴጅ ሶሮ መቁረጥ ይቻላል ማለት ነው። ስለዚህ ደሞዝ 11 ሺህ ብር ከሆነ ስራ ግብር፣ ጡረታ፣ ኮስት ሼሪንግ ተቀንሶበት ይሄ ሰው 6780 ብር ይደርሰዋል ማለት ነው። ስለዚህ አንዱ ኤግዛምፕላችን ይሄ ሲሆን፣ ሁለተኛ ደግሞ 6000 ብር ብንወስድ ለምሳሌ 6000 ብር ደሞዝተኛ የሆነ ሰው ኢንካም ታክሱ 935 ብር ይላል። አሁን 935 ብር ነው ካያችሁ 6000 ብር ደሞዝተኛ በየትኛው ሬንጅ ውስጥ ወይ ደግሞ በየትኛው ማዕቀፍ ውስጥ ነው ያለው ብትሉ በዚህ ውስጥ ነው ያለው። ከ5250 እስከ 7800 ብር ውስጥ ነው ያለው። ስለዚህ ከዚህ ውስጥ ደግሞ ያሉ ሰዎች የሚጣልባቸው 25% ሲሆን እንደምታዩት ኢንካም ታክስ የምታዩት በ25 በ0.25 ተባዝቷል። 0.25 ማለት 25 ሲካፈል ለመቶ ማለት ነው። ከዛ ይሄ ከመጣው ብር ላይ ሲቀነስ ብለን 565 ብር እቺ ተቀናሿለች ማለት ነው። ስለዚህ በዚህ መንገድ 935 ብር ይመጣል። ፔንሽን ደግሞ ያው እንደምታውቁት በ7% ማባዛት ይሆናል። ከዛ ኮስት ሼሪንግ ካለ አለ፣ ከሌለ የለም። ከዛ በኋላ የተጣራ ክፍያ ደግሞ ኔት ፔይ ሰውዬ
4045 ብር ይመጣል ማለት ነው። ስለዚህ በዚህ መንገድ ካልኩሌት መደረግ ይችላል እና እዚህ ጋር አንዳንድ ማስተዋል ያለብን ነጥቦች አሉ። ኢንካም ታክስ ወይ ደግሞ የስራ ግብር ከደሞዝ ብቻ አይደለም ማለት እዚህ ጋር ከ0 እስከ 600 ከ601 እስከ 650 ስንባባል ደሞዝ ብቻ አይደለም። አንዳንዴ ደሞዝ ላይ ጥቅማ ጥቅሞች ይገባሉ። ለምሳሌ ትራንስፖርቴሽን አላውንስ የሚገባበት ወይ ደግሞ የትራንስፖርት አበል የሚሰጠው ሰው አለ፣ የበረሃ አበል የሚሰጠው አለ፣ የአክቲንግ አላዋንስ፣ የስልክ የሚባሉ ብዙ አይነት ጥቅማ ጥቅሞች አሉ እና እነዚህ ጥቅማ ጥቅሞች ትራንስፖርት በተለይ ትራንስፖርት ጥቅማ ጥቅም ራሱን የቻለ ህግ አለው እና እዚህ ጋር ከ0 እስከ 600 የምንለው በተለይ ኢንካም ታክስን ወይ ደግሞ የስራ ግብርን ካልኩሌት ለማድረግ የምንጠቀመው ጠቅላላ የሰውዬ የሚከፈለውን ብር ነው። ታክሰብል የሆኑትን ነው ወይ ደግሞ ግብር የሚከፈልባቸውን ነው ደምረን እዚህ ውስጥ ነው ወይስ እዚህኛው ውስጥ ነው ብለን የምናየው። ለምሳሌ ይሄ ሰውዬ 6000 ብር ቢሆን ደሞዙ ግን 2000 ብር ታክሰብል ትራንስፖርት አላውንስ ቢኖርበት ይሄ ነገር በ8000 ብር መታሰብ ያለበት እንጂ ደሞዙ 6000 ስለሆነ ታክሰብል ደግሞ አላውንስ ወይ ደግሞ ታክሰብል ጥቅማ ጥቅም ሌሎች 2000 ወይ 10000 ሌላ ቢኖረው ከ6000 ብቻ አይደለም መርጠን የምናስበው። ስለዚህ ይሄ ሁሌ ኢንካም ታክስ ወይ የስራ ግብር የሚባለው አንድ ላይ ታክሰብል የሆነ ኦቨርታይም ሊሆን ይችላል፣ ሌሎች ጥቅማ ጥቅሞችም ተደምረው የሚመጡትን ነው። የትኛው ውስጥ እዚህኛው ላይ ነው እዚህኛው እያል የምናየው ድምሩን ነው እንጂ ደሞዝን ብቻ አይደለም። ብዙ ጊዜ ይህችን ማስተዋል አለብን። የተለመደ እኛ ሀገር ያለ የተለመደ አሰራር አላውንስ በተለይ ትራንስፖርቴሽን አላውንስ ነን ታክሰብል ነው፣ ደግሞ ግብር አይጣልበትም። ያው ይሄ የድርጅቱና ሰራተኛ ተስማምቶ የሚያደርገው ነገር ነው። ግን ህጉም ነን ታክሰብል አላውንስ ወይ ደግሞ የትራንስፖርት አላውንስን ይፈቅዳል። ግን የሚፈቅድባቸው ሴናሪዎች አሉ። ለምሳሌ ከደሞዝ 25% ወይ ደግሞ 1 ዓመት መብለጥ አይቻልም የሚባል ነገር አለ። ከ2200 ብር መብለጥ አይቻልም የሚባል ነገር አለ። ያው ይሄ ህጉ ቶሎ ይለዋወጣል። ግን ኢቨን ትራንስፖርት አላውንስ ወይ ደግሞ ይሄ ለትራንስፖርት አበል የሚባለው ነገር ራሱ የሚፈቀደው ከስራ ከመስሪያ ቤት ወደ ቤት ላለው መንገድ ሳይሆን ከዛ ውጭ ላሉ ስራውን ለማቀላጠፍ የሚሆኑ ጉዞዎች ነው ታስበው ነው ትራንስፖርቴሽን አላውንስ እንጂ መታሰብ ያለበት እንጂ ከመስሪያ ቤት ተነስቶ ቤታችን ለምንሄደው አይደለም ትራንስፖርቴሽን አላውንስ የሚታሰብ እና ያው ህጉ ራሱን የቻለ ክራይቴሪያ ያለው ትራንስፖርቴሽን አላውንስ የሚከፍልበት ከዛ ደግሞ ታክሰብል ነው ታክሰብል ነው የሚለውን ድርጅቱ ይወስናል። ከዛ ያ ግን ድርጅቱ የወሰነው ትራንስፖርቴሽን አላውንስ ከሆነ ብር በላይ ከበለጠ ወይ ደግሞ ከደሞዛችን ከ25% በላይ ከበለጠ ታክሰብል የማድረግ ግዴታ አለብን። መንግስት ግዴታ ታክስ አርጉ ይላልና ሌሎች ከግብር ጋር ከእነዚህ አይነት ነገር ጋር የተገናኙ ሌሎች ቪዲዮዎች ከቴክኖሎጂ ጋር የተገናኙ ሌሎች ቪዲዮዎች እንድንሰራ የምትፈልጓቸው ካሉ እና ደግሞ በዚህ ጉዳይ ላይም ጥያቄዎች ካላችሁ ያው ኮሜንት ሴክሽን ላይ ጻፉልን። ይህንን ቪዲዮ ላይክ እና ሰብስክራይብ በማድረግ እንድትተባበሩ እንጠይቃለን። ለሁላችሁ መልካም ጊዜ ያላችሁ። ደህና ሁኑ።